አዲስ ነው እንግዲህ ከተማችንን እናጽዳ ብሎ በአደባባይ ከማልቀስ ሲጀምርና እስከተላንቱ አንብጣ ድረስ የኢትዮጵያ ችግሩ ነው። በማንኛውም ይሄ ማህበራዊ ህይወት ጉዳዮች ላይ ከፊት ታገኘዋለህ። ጋሸበራ ሙላ መስመር ላይ ስላለ ትንሽ እናውራው እስኪ። ጋሸበራ እንዴት ነህ? ሄሎ ሰላም ነህ ጋሸበራ? እንዴት ነህ? አለ ሰላም ነህ? ያስታወስን ነበረ ከድሮ ቆሻሻና ጽዳ የሚል አደባባይ ለቅሶ ጀምሮ እስከ ትላንቱ አንበጣ አለ እስከ ዛሬው አንበጣ። እስኪ ያለውን ችግር ካሁን በፊት እንግዲህ ሄዳችሁ እስከ አንበጣ እስከ ማባረር ደርሳችኋል። አሁን ያለው አጠቃላይ ስዕል ምን ይመስላል? ስናወራ ብለን የደወልንልህ። አዎ እንግዲህ መጀመሪያ እኔም እዚህ ግለሰቦች እንደሰማቸው ላንሳ በጣም ወጣት ልጆች ናቸው። ሜላት ዳዊት እና ሲኒዮር የሚባል ልጅ እና ሌሎችም ሆነው በቃ ይህንን ነገር ሲሰሙ ባላቸው አቅም ምን ማስተባበር ጀመሩና የአምባሰል ድርጅት ወደ 4000 ማጭድ ያልሰጣቸው ሌሎችም ግለሰቦችም አንዳንድ ማቴሪያሎች፣ ጅራፍ፣ ጥሩምባ፣ ልብስ፣ የተለያዩ አይነት ነገሮችን ሰጥተዋቸው ያንን ይዘው ሄዱ። እኔ ተከተልኳቸው። እኔ ደግሞ ወደፊት ወደ አላማጣ ወደፊት ያለውን ለማየት ወስደው ያንን ለአስተዳደሮች አከፋፈሉ። ከየት ጀምረው መሰለ የጀመሩት? እንግዲህ ይሄ አመጣው አሁን የታየበት የነበረው ከደሴ ጀምረህ ወደ ከዛም አልፎ አመጣጡ ከባቲ ከንትን ነው የመጣው፣ ከአፋር ነው የመጣው። ከአፋር መጥቶ በዚህ በሀርቡ ወረዳ በካሉ በኩል አድርጎ ይህንን ደሴን ይዞ እንግዲህ ጎብዬን፣ ሮቢትን፣ ቆብትን፣ መርሳን፣ ውርጌሳን፣ ስሪንቃ እስከ መቻሬ ደግሞ ማለት እዛ ወልዳያ ነው። እነዚህ ሁሉ ቦታ ወረራቸው እና ከዛም አልፎ ደግሞ በላይ የመጣው በትግራይ በኩል የመጣው ደግሞ ወደ አላማጣ በዛ እሱም ያው በአፋር በኩል ነው የመጣው፣ በዚህ በምስራቅ በኩል ነው የመጣው እና እንደዚህ አድርጎ ነበረ። ያው በተቻለ መጠን ተረባርበው አባረሩ። ያው ማጭዱ በተለይ በጣም ነው የረዳው፣ ምክንያቱም ካልታጨደ ያው ሊበላ ስለሚችል አንበጣው ካልታጨደ ላዩ ላይ ያርፍ እና አንድ ጊዜ እንደ ሁለት ሶስት አንበጣዎች አንዱን ራስ በምን ያህል ደቂቃ እንደሚበሉት አታምንም። በጣም በጣም ትላልቅ ነው አንበጣው፣ በጣም ኃይለኛ ነው እና ያ ተደረገ። ወዲያው ተቆረጠ መጤፉ ምናምን ታጨደ። አሁን እንደገና ድጋሚ መጣ። አሁን ደግሞ ድጋሚ መጣበት እነዚሁኑ ቦታዎች ላይ ነው። በዚህ ከሚሌ ከአፋር ነው ወደ ከደቡብ ባቲ አንስቶ ሀርቡን ደጋን የሚባላል የቃሉ ወረዳ ነው። ሁልተደሬ ይባላል ደግሞ ከደሴ ወጣ ብላ ነው። ይሄ ሀይቅ ወረባቦን ይዞ ያው እንግዲህ ወልዳያ ድረስ መጥቷል አሁን እና አላማጣም አለ እና አሁን እንግዲህ የሚያስፈልገው ነገር ቢኖር ምንድን ነው? በተለይ ማጭድ ያስፈልጋል፣ ልብስ ያስፈልጋል። ልብስ ለምንድን ነው የሚያስፈልገው? ያሸበራ ልብስ የሚያስፈልገው እንዴት መሰለ፣ በእርሻ ውስጥ ነው የምትሄደው። የሟጠጠ አል ቁጥቋጦ ነው ያለው። ገበሬው ምን የለውም፣ ያችኑ የልብሱን ለብሶ ነው የሚሄደው። ዘመቻ ደግሞ ብለህ በምትልበት ጊዜ ተማሪው ሁሉ ይሄዳል። አሁን ለምሳሌ ትልቅ ስራ የሰሩት የወልዳ ዩኒቨርሲቲ ተማሪዎች፣ የወሎ ዩኒቨርሲቲ ተማሪዎች ደሴ ያለው እና ደግሞ የአማራ ልዩ ኃይል በእርግጥ ረዥም መንገድ ነው የምትሄደው። እነዚህ አሁን ምልህም ቦታዎች አታውቅም አንተ ሲኤምሲና መርካቶ የከተማ ይት ነ እንደ በማይሎች በኪሎ ሜትር ነው የምትሄደው። ጋራ ነው የምትወጣ። አሁን ወደ አፋር ለመሄድ ምልህ የዞብልን ተራራ ወጥተ ነው ወደ ታች የምትወርደው እና በጣም ረዥም መንገድ ነው፣ አድካሚ ነው። ምግብ ያስፈልግሃል። ያው ሰዎቹ ኮቸሮ ነው ማለት ድርቆሽ ነው። እሱ ነገሮች ያስፈልጋሉ። አሁን ደግሞ በጣም የሚያሳዝነው ታጭዶ ከተከመረ በኋላ እንደገና መጥቶ ጤፉ ላይ አረፈ። አሁን ደግሞ ይገርመሃል፣ ዝናብ ደግሞ በተከመረው ክምር ላይ ዝናብ ወረደበት ማለት ጤፉ በሰበሰ በለው። ስለዚህ አሁን ለእሱም መሸፈኛ ክምሩን ለመሸፈኛ አሁን እነኚህ ፕላስቲኮች አሉ አይደለም? እነኚህ ምንድን ነው የማዳበሪያ ላስቲኮች፣ እነኚህ
ማስቲን እነሱ ቢኖሩ በደርዘን አትሊስት ክምሩን ይሸፍነዋል እና ክምሩን ስለሚሸፍነው እንዳልኩ ኮንግረስ ያስፈልጋል የተለያዩ ነገሮች ስለሚያስፈልጉ አሁን ዝርዝሩን ከፈለክ ሰጣለሁ። ግን አሁን ሬዲዮ ላይ አትሊስት ህብረተሰቡ ሊተባበር የሚችልበትን መንገድ አንተ ያው ችግሩን አይተዋል ንገረኝ አንተ እና ችግሩን አይተዋል ይሄንን አንተ አስፋውና እንግዲህ አቅርበው ጥያቄ ካለ አሁን ጥያቄ። እሺ ማለት አሁን ለምሳሌ ማጭድ ይፈልጋል ብለህ ልብስ እንደው አንዳንዴ በግል ተነሳሽነትም ላግዝ የሚል ሊኖር ይችላልና ቀድም ያልካቸው ልጆች እንዴት ማግኘት ይቻላል? አንተንም ማስተባብረው እዚህ ነገር ውስጥ የከተቱ ቀድም ስማቸው የጠቀስካቸው ልጆች ናቸውና እንዴት ማግኘት ይቻላል? እነሱ አሁንም አሉ ቁጥራቸው ይችላል። አሁንም እነሱ ይሄ ነገር ከተጀመረ እንደገና ፍቃድ ልጆች ናቸው ወደዛ ለመሄድ አሁንም የአቶ በላይነ ክንዴም ሁለት አውቶቡስ ወደ 77 ሊሊ ምስል አውቶቡስም ሰጥተው ነበር ያለፈው ጊዜ ያው ቀድሞ ቃል ሄደ በሚቀጥለው እንደዚህ ችግር ከተከሰተ ብለን መልሷልናቸው አውቶቡሱን እሳቸው የሚጠራው ለአሁንም ብንጠይቃቸው ከዚህም ይሄ ሰው ቃል ለመጫኛም ቢሆን ማንኛውም ባለሀብት ትራንስፖርት ያለው የንግድ እቃዎች ያሏቸው ሰዎች የልብስም የፕላስቲክም የምግብም አሁን እንዳልኩ ኃይሎች ይሄዳሉ፣ ወጣቶች ይሄዳሉ፣ አገሬ ሰው እየሄደ አንድ ላይ እያለ ነው የሚሄደው። ከአንድ ቦታ አባሩ ወደ አንድ ቦታ እና ስንቅ ያስፈልጋል፣ ስንቅ ያስፈልጋል፣ የውሃ ስንቅ ያስፈልጋል፣ ውሃ ራሱ ያስፈልጋል። በጣም ከባድ ነገር ነው፣ በቀላሉ የምናየው ነገር አይደለም። ስለዚህ ስልኩን አሁን ይፋ ልታደርግልን ትችላለህ ወይንስ በኋላ እኛ ይፋ እናድርገው? የልጆችን ስልክ የልጆችን ስልክ አሁን እጄ ላይ የለም፣ ከዚያ አውጥቼ ነው ቴክስት ላድርግልን። ምንም ችግር የለም፣ በኋላ ስትልክልን እኛም እነሱን በማጭድም በልብስም ቀደም እንዳልካቸው በተለያዩ ነገሮች መርዳት የሚችል የመጀመሪያውን ዙር አባረራችሁ አንበጣው አሁን ተመልሶ መጥቷል። ስለዚህ ተባበሩንና ሰብልና በእርግጠኝነት አሁን ዛሬ የምናደርገው መረባረብ ነው። የነቀውን የኑሮ ውድነት ራሱ የሚወስድ ነው እና በዚህ መተባበር አለብን ሁላችንም የተባለ ነው። ጋሻ በራ ሞላ እግዚአብሔር ያክብርህ፣ ለምታደርገው ነገር ሁሉ እናመሰግናለን ማለት እንፈልጋለን። እያላችሁበት ጥሩ ጊዜ ተመኘን። እንግዲህ መጀመሪያ ዙር ሄደው አንበጣ ተከላክለዋል እንደምታየው። በተለይ ደግሞ ከታጨደ በኋላ ላዩ ላይ መሆን ምን ልሶ አረፈበት የሚለው በጣም አስደንጋጭ ነው። ያንን ማትረፍ ስትችል እንደገና ሁለተኛ፣ ስለዚህ ግዴታ ያንን ነገር ለመሸፈን የሚያስችሉ ከከተማ በተለይ ከከተማ አካባቢዎች በጣም ብዙ ኢንፑት ግብአት ሊሄድ ይችላል። ሻራዎች፣ ፕላስቲክ ሽፋኖች። አሁን ከሻበራ እንዳለው እንግዲህ ብዙ ሰዎች ለዚህ እንግዲህ ጋሻበራ ሞላ ከከተማው ቆሻሻ እና ጥናት ሰው ጀምሮ እስከ ዛሬው አንበጣ ድረስ በማህበራዊ ጉዳይ ላይ ያለሁ እያለ ነው። አሁን እነዚህ ወጣቶች ባዘጋጁት በተነሳሽነት ለሚደረግ የማህበራዊ ኃላፊነት አለሁ እያለ ነው። ልክ ስልኩን ይፋ እንዳደረግልን እኛም እንገልጽላችሁና በኋላ ላይ ማለት ነው እናንተም የቻላችሁትን ማጭድ ያለው በማጭዱ፣ ልብስ ያለው በልብሱ፣ ጊዜ ያለው ጉልበት ያለው በጉልበቱ በተባለው መሰረት ቅድም እኔንም ጠቅ አድርጎኛል። አንተ እዚህ ሴምሲ ብሎኛል። ጊዜ ቢኖር ሄጄ ባሳየው ደስ ይለኝ ነበር። ስለዚህ አሁንም ሲምሲ በቱርክኛ እስቲ ያሻበራ ነበር ቀደም ሲል ከታደሰ አዲስ ጋር ቆይታ ያደረገው ከአንበጣ ጋር በተገናኘ ከወጣቶች ጋር አብሮ እየተፋለመ ነው። ከተወዳጅ ስራዎቹ መካከል ዲጄ ሚኬ የራሱን የጋሻ ያበራህን አዚላን ጋብዟቸዋል።